በዓለም ዙሪያ የምትገኙ ቅዱሳን እንኳን ለ2014 ለአዲሱ ዓመት በዓል በሰላም አደረሳችሁ። ይሄ ዓመት አገራችን ሰላም ሆኖ ብልጽግና የምናረጋግጥበት ዓመት እንዲሆን እግዚአብሔርን እንጸልያለን። አዲሱ ዓመት የምንሰፋበት ዓመታችን ነው። መልካም በዓል። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለደሃ የሚሰጥ ለእግዚአብሔር ያበድራል በሚል መሪ ቃል የክራይስት አርሚ ዓለም አቀፍ ቤተክርስቲያን አዲሱን ዓመት በዓል ምክንያት በማድረግ ከእግዚአብሔር ሰው ነቢይ እዩ ጩፋ ባለቤት ወይዘሮ እናት ዋና ለአቅመ ደካሞች አዲሱን ዓመት በድምቀት ማክበር እየፈለጉ አቅም ለሌላቸው ሰዎች ካላቸው ላይ በፍቅር በማካፈል መለኮታዊውን የቃሉን እምነት በአንድነት የነፋስ ስልክ ላፍቶ ክፍለ ከተማ የወረዳ 10 ዋና ስራ አስፈጻሚ አቶ አይቸው ዘላለምና ከወረዳው በተገኙ ኃላፊዎች ጋር ፈጽመዋል። በእለቱ ወይዘሮ እናት ዋና በወረዳዋ ለተገኙ የሥራ አስፈጻሚዎችና ለአቅመ ደካሞች የድጋፍ ተጠናክሮ እንደሚቀጥል በመግለጽ በዓለም ዙሪያ ለሚገኙ ሰዎች በእንደዚህ አይነት ጊዜያት ለአቅመ ደካሞች ድጋፍ እንዲያደርጉና ካላቸው ነገር ላይ እንዲቆረሱ ይህንን ድጋፍ በማድረጋቸው ደስታ እንደተሰማቸው በመግለጽ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የነፋስ ስልክ ላፍቶ ክፍለ ከተማ የወረዳ 10 ስራ አስፈጻሚ አቶ አይቸው ዘላለምና የወረዳው ኃላፊዎች ለወይዘሮ እናት ዋና ላደረጉት ድጋፍ ምስጋናቸውን በማቅረብ በቀጣይም እንደ ወረዳዋ ከቤተክርስቲያኗ ጎን እንደሚቆሙ አረጋግጧል። ወይዘሮ እናት ዋና ይህን ድጋፍ ሲያበረክቱ የመጀመሪያ ጊዜያቸው አይደለም። በተለያዩ የኢትዮጵያ ክልሎችም ለመማር አቅም ለሌላቸው ልጆች፣ ለአረጋውያንና ለአቅመ ደካሞች ድጋፍን በማድረግ በእጅጉ ይታወቃሉ። መልካም አዲስ ዓመት። ከክብር ወደ ክብር እንለወጣለን። እንኳን ለ2014 አዲሱ ዓመት በዓል እንኳን እግዚአብሔር በሰላም አደረሳችሁ። ዛሬ በጣም ነው ደስ ያለኝ። የደከሙትን ሰዎች ሰፖርት ለማድረግ ነው የተገኘ ነው በዚህ ቦታ እና በመገኘታችሁ በጣም ነው ደስ ያለኝ። እንዲህ የተቸገሩትን በተለያየ አይነት ችግር ያሉትን የቻልነውን አይል የበኩላችን አስተዋጽኦ እንድታደርጉ በተለያየ ዓለም ያላችሁ የፕሮግራም የምትከታተሉ ሁሉ እንዲህ የተቸገሩትን ምንም ብዙ ነገር አጠብቁ። ትንሽ ነገር የቻላችሁትን ጥቂት ነገር መደገፍ መርዳት እንድትችሉ በጌታ ፍቅር አሳስባችኋለሁ። እንዲህ አይነት የተቸገሩትን ተማሪዎችን፣ ወጣቶችን በተለያየ መንገድ በብዙ ችግር ያሉትን በዓልን እኛ በቤታችን ተደስተን እያሳለፍን እነሱንም አስበን መርዳት መቻል እንዳለብን አሳስባችኋለሁ። ከዚህ በኋላ ምንድነው ያሰብኩት በክራይስት አርሚ ስም የተቸገሩትን አረጋውያንን፣ የተቸገሩትን አናትን፣ የተለያየ ቀዎችን፣ የትምህርት መሳሪያዎችን ለመደገፍ ለመስጠት አስቤያለሁ። ዛሬ ደግሞ እናንተን በማግኘቴ በጣም ነው ደስ ያለኝ። ጥቂትም ብትሆን ፍቅሬን ለመግለጽ ነው ያደረኩትና ይሄ ይቀጥላል። መጽሐፍ ቅዱሳችን ሲል ምንድነው የሚለው ለደሃ የሚሰጥ ለእግዚአብሔር ያበድራል ይላል። በጣም ነው ደስ ያለኝ። ይሄ በጎ አድራጎት ይቀጥላል። በተለያዩ ዓለም ላይ ያሉትን ሰዎች ማሳሰብ ምፈልገው ይሄ በጎ ፈቃዳችን እንዲቀጥልላለሁ። በተለያየ ቦታ ይሄን በጎ ነገር መልካም ነገር የምታደርጉትን በተለያየ ቦታ እንድትቀጥሉ አሳስባለሁ። ባለ 2014 የበረከት የስኬት የመባረክ የመውረስ ዓመት እንዲሆንላችሁ መልእክቴን አስተላልፋለሁ። ተባረኩ። ሃሌሉያ። የበዛውን የገነነውን የኢየሱስን ምህረት ቸርነት በዜማ ከኔ ጋር ከፍ እናደርጋለን። እስኪ ምን ጊዜ ማይረሳው ልቤ ለኔ አረገውን ሁሌ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ምን ጊዜ ማይረሳው ልቤ ለኔ አረገውን ሁሌ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ወርሶት ይወቴን መኖሬ ታከተኝ አትሞትም
ለኔም ፀሐይ ወጣ ተዘርዘሮ ያልቀም ኢየሱስ ቸርነቱ ካይበሮ በላይ ነው በስቷል ደግነቱ ይወራ ቢነገር የማይሰለቸኝ ፋንዳዲስ አመት በሰላም አደረሳችሁ 2014 ለኢትዮጵያ የብልጽግና የሰላም መልካም ዜና ምን ሰማበት እዚህ በ2013 በብዙ ነገር ዋጋ ከፍለን ያሳለፍ ነው እግዚአብሔር ስላሳረፈን እግዚአብሔር ስም የተመሰገነ ይሁን ከኛ ጋር ያላችሁ በዚህ ቤተክርስቲያን ባለችበት አካባቢ በሳሪስም በንፋስል ክላፍቶ ወረዳ አስተራካቢ ያላችሁ እናቶች በእንደዚህ አይነት መልኩ ከእናንተ ጋር አብረን እግዚአብሔርን እንድናመሰግን አዲሱን አመት ደግሞ በማሰብ እርስ በርሳችን ያለንን ፍቅር እንድንገላለጥ እግዚአብሔር ይህን መልካም ጊዜ ስለሰጠን የእግዚአብሔር ስም የተመሰገነ ይሁን እንግዲህ ፈጣሪ ከአመት አመት ያሻግራል ሰዎችን መልካም ነገር እንዲያደርጉ በመልካም ሁኔታም እንዲያሳልፉ በጎ ህሊና በጎ መንፈስና ጤናም ማስተሳሰብ የሚሰጥ እግዚአብሔር ነው እግዚአብሔር የተመሰገነ ይሁን ስለዚህ ዛሬ ከኛ ጋር ልትሆኑ የመጣችሁ ተከበራችሁ እናቶች አባቶች እንኳን ደህና መጣችሁ ስለመጣችሁ በጣም ደስ ብሎናል በክራይስት አርሚ ኢንተርናሽናል ቤተክርስቲያን ስም ሁላችሁንም እንኳን ደህና መጣችሁ ማለት ፈልጋለሁ እናቶችና አባቶችን ደግሞ ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 የመጡ የወረዳ አስተዳዳሪዎች የሰጠታ ኃላፊዎች እንደገና ከሴቶችና እናቶች የመጡ አሉ እናንተንም እንኳን ደህና መጣችሁ ማለት ወዳሉ በቤተክርስቲያን ስም ይሄ አገልግሎት ወይም አሁን ምናደርጋ ጥቂት ነገር ዛሬ እንድናደርግ ይሄንን ነገር ያዘጋጀችው ክራይስት አርሚ ዓለም አቀፍ ቤተክርስቲያን መሪ ሆነው የነብዩ ኢዩ ጩፋ ባለቤት እናታችን እናት ዋና እናት ይሄንን ፕሮግራም ያዘጋጀችው በዚህ ሰዓት እናቶች እንዴት ያሳልፋሉ በልቤ ትንሽ ነገር አለ ብላ ድንገት ትናንት ከትናንት ወዲያ አስባ ነው ይሄንን ያደረገችው በቀጣይ ከሷ ጋር ብዙ ነገር አውርተናል ትልልቅ ነገሮችን በሚቀጥሉ በዓላትም ሌሎች ጊዜዎችም ትልቅ ነገር ለማድረግ በልቧ ውስጥ የሰነቀችው ያዘጋጀችው ትልቅ ነገር አለ እግዚአብሔር በትልቅ ነገር ያገናኘናል የዚያ ሰው ይበለን ደግሞም እግዚአብሔር እንደዛ ያደርጋል ዛሬ ግን ትንሽ ፍቅሯን መግለጫ እግዚአብሔር በሰላምም ነገሮችን ስለጨረሰልኝ ብላ ነው ይሄንን ያደረገችውና እሷንም እግዚአብሔር ይባርካት እናንተም ስለመጣችሁ እግዚአብሔር ስም የተመሰገነ ይሁን ከዚህ በኋላ በሰፊ ነገር በጣም በትልቅ ነገር እንገናኛለን እንግዶችን እየጋበስ እነሱ ትንሽ ነገር ያወራሉ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ፍራስካጅ አሉ ወደዚህ እርሳቸው ቀድሞ መጥተው አጭር ንግግር እንዲያደርጉ ጋብዛቸዋለሁ አመሰግናለሁ ያው ራሴን በማስተዋወቅ ቢጀምር ጥሩ ነው አይቸው ዘላለም ነው የምባለው ያው በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 10 ዋና ስራ አስፈጻሚ ነኝ በመጀመሪያ እንኳን ለ2014 አዲሱ አመት በሰላም አደረሳችሁ ማለት ፈልጋለሁ ከዛ በማስቀጠል ቀደም ወንድማችን እንደገለጸው ከአራስነቷ ተነስተ ነው ይሄንን ተግባር ለመፈጸም የተነሳችሁና አራስ ሲኮን ይታወቃል ሁላችንም አብዛኞቻችሁ ሴቶች ስለሆናችሁ እንዴት እንደሚያስቸግር ጫናውን ሁሉንም ታቆታላችሁ ነገር ግን ደግሞ በጣም ችግረኛ የሆኑ እናቶች ወንድሞች እና አረጋውያን ትንሽም ቢሆን ለበዓል መዋያ የሆነ ነገር ማድረግ አለብኝ ብለው የተነሱትን እህታችን እናትንም በራሴና ባስተዳደሩስም ታላቅ ምስጋና ማቅረብ ፈልጋለሁ እንዳስተዳደር ያው ይሄንን በዓል ምክንያት በማድረግ እየተንቀሳቀስን ያልናቸው ስራዎች አሉ ልክ እንደነዚህ አይነት እንደ ክራይስት አርሚ ቸርች አይነት በጎ ፈቃደኛ ተቋማትን ግለሰብን እያስተባበርን ለበዓላት የተለያዩ ስጦታዎችን እናረጋለን በዚህ አመትም ለተወሰኑ ግለሰቦች በቀጣይ ልክ እንደዚሁ ስጦታም እናበረክት ነው የሚሆነው ከዛ ውጪ ግን እዚህ ያለን አካላት ይሄንን በዓል ስናከብር ባንድም ይሁን በሌላ መንገድ አሁን ያለንበትን ሀገራዊ ሁኔታ ይቀይር የሚችል እንቅስቃሴ ማድረግ አለብን በሐሳብም ደረጃ ያንን መቀየር አለብን ብዬ ነው ማሰብ በሁላችንም አምሮ ውስጥ ያለ ሀገር ጥሩ ሁኔታ ላይ አይደለም ያለች ሁላችንም በዜናም በምንም እንሰማው ይሄ ጦርነት ዜና ወደ ልማት ወደ ብልጽግና ተቀይሮ እቺ ሀገርም የብልጽግናንና የልማትን ብቻ ሐሳብ መሪዎቻችንም ጭምር ይሄን አስበው ሚንቀሳቀሱበት አመት እንዲሆን ታላቅ ምኞት አለኝ ማለት ነው 2014 ይሄ ቤተክርስቲያን በርካታ ድጋፎችን ነው እንዳስተዳደር ሲያደርግልን የቆየው ከዚህ በፊት ድጋፍ አድርገዋል በተለያዩ በኮሮና ወረርሽኝ ወቅት በርካታ ድጋፎችን አድርገዋል ለማህበረሰቡ በርካታ የሆነ የማህበራዊ ግዴታውን እየተወጣ ያለ ቸርች ነው እንዳጠቃላይ ቸርቹንም ለሚያስተዳድሩ ነብይ ቀደም እንዳሉት ለዩጩፋ ለባለቤቱም ለሁሉም ይሄን ተቋም ለሚያስተዳድሩም በሙሉ አንዴ በራሴና ባስተዳደሩስም አንዴ ሞራል እንደሰጣችሁልኝ በድጋሚ ልጠይቃችሁ ከዛ ውጪ ቀደም እንደተባለው ወንድማችን እንደገለጸው
ትልቅ ነገር እንጠብቃለን። በቀጣይም እንዳስተዳደር በመንግስት የማይሸፈኑ በርካታ ጉዳዮች አሉ። እንዲህ አይነት የማህበረሰብ ክፍልን መደገፍ ደግሞ ቀደምነት ተባለው በሃይማኖትም ትልቅ ዋጋም ያስገኝ ነውና ይሄንንም አጠናክረው እንዲቀጥሉልን አደራ ያልኩኝ። በቀጣይ 2014 በጀት አመት ለሀገራችን መልካሙን መንሰማበት የኢትዮጵያ ብልጽግና ሚረጋገጥበት ዜጎቻችንም በሰላም ወጥተው የሚገቡበት አመት እንዲሆን እየተመኘሁኝ ለዛሬው ለተደረገው ፕሮግራም ግን በራሴና ባስተዳደሩስም ለዓለም ምስጋና ያቀርብኩኝ ንግግሬን በዚህ ጨርሳለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። የነፋስን ላፍቶ ከተማ ወረዳ 10 የጸጥታ ዘርፍ ተወካይ ሆኑ መጣው ንግግር እንዲያደርጉልን ጋብዛለሁ። ይሄን እድል በማግኘቴ በጣም ደስ ብሎኛል። ዛሬ የተደረገው ድጋፍ የሰብአዊ ድጋፍ ይሄ ደግሞ ትልቅ ቸርች እዚህ ከተማት ላይ መጥቶ እንደዚህ አይነት ለህብረተሰቡ ተደራሽ በመሆኑ እኔ እንደ ጸጥታ ኃይል ደስ ብሎኛል። እናንተም እንኳን ደስ አላችሁ። ብዙ ነገሮች ተነስተዋል። ለወደፊትም እኛ እንደ ጸጥታ ኃይል ህብረተሰቡ እንደ ህብረተሰብ ከዚህ ቸርች ጎን በመሆን የተለያዩ የማህበራዊ ኬዞችን በጋራ በመሳተፍ ልማትም ይሁን በጸጥታ ዘርፍም ይሁን በሁሉም ነገሮች ከቸርቹ ጎን በመሆን ተሳታፊ የምንሆንበት አመት ይሆናል ማለት ነው። ስለዚህ ዛሬ እዚህ ክርስቲ አርሚ ቸርች ላይ ይሄ ፕሮግራም መዘጋጀቱ በጣም ትልቅ ነገር ነው። ይሄ ትልቅ ተቋም ከህብረተሰቡ ጎን መሆኑ ነው የሚያመለክተው ማለት ከአስተዳደሩም እንደተነሳው ከቸርቹም እንደተነሳው ይሄ የተጀመረው ትልቅ ራዕይ ለወደፊት አጠናክረን የሀገራችንን ሰላም በጋራ አረጋግጠን ለወደፊት የምንሄድበት አመተ ምህረት እንዲሆን እመኛለሁ። አመሰግናለሁ። መስጠት በረከት ነው። የሚሰጡ እጆች የተባረኩ ናቸው ይላልና ለህታችን ለእናት እግዚአብሔር ጨማምሮ በረከቱን ይስጣት። የተደረገው ነገር በቀጣይ የሚቀጥል መሆኑ ብቻ ሳይሆን ዛሬ ላይ በማሰብ ይሄን ማድረጋቸው እኔ በአለን በደስታ ሳከብር ሌላው ማካል ተደስቶ ማክበር አለበት በሚል ካላቸው ላይ ለማካፈል የሞከሩት ነገር ሃይማኖታዊም ሆነ በባህላችን ትልቅ እሴት ነውና ይሄ ተጠናክሮ መቀጠል አለበት። መስጠት መተጋገዝ መደጋገፍ ደግሞ ባህላችን ነው አይደል? ስለዚህ ይሄንን ባህላችን ለማሳደግ እንደ ጽፈት ቤትም በጋራ መንሰራቸው በርካታ ነገሮች እንራሉ። የሴቶችና ህፃናት ኃላፊ መዚህ ያሉ በቀጣይ ከህፃናት ጋር ከእናቶች ጋር ተያይዞ የሚሰሩ ነገሮችን በጋራ በቅንጅት ለመስራት ጥሩ ጅምር ነውና በቀጣይ ብዙ ነገሮችን እንሰራለን። በነገራችን ላይ ቀደም ዋና ስራ አስፈጻሚያችን አቶ አይቸው እንደገለጸው ቤተክርስቲያኑ እዚህ የተመሰረተው አጭር ጊዜ ቢሆንም እንደ አጭር ጊዜው አይደለም እንደ ጊዜው አይደለም የተለያዩ ድጋፎችን ሲያደርግልና አለ አነሰን በዛም ሰው አስቦ አምኖበት የሚያደርገው ነገር ትልቅ ነገር ነው። ስለዚህ ሁላችንም እዚህ መተን እንድንካፈል ሃይማኖት እምነት የሆነ ነገር ሳይለየን በዚህ ድጋፍ እንድንሳተፍ ስላደረጉ እግዚአብሔር ያክብርልን። ከአራስነትሽም ደግሞ ጠንክረሽ ተነስተሽ በቀጣይ ስራዎችን እንደምትሰሪ እምነቴ ጸና ነው። አጠቃላይ የ2014 በጀት አመት ወይ ደግሞ አዲሱ አመት የስኬት የደስታ እንዲሆን እመኛለሁ። እግዚአብሔር ያክብርልን። አመሰግናለሁ። ከነፋስን ላፍቶ ለከተማ ወረዳ 10 ይሄን ፕሮግራም በማስተባበር እናቶችን በዚህ አይነት መልኩ አብረን እናሳልፍበት ሁኔታ ያቀናጀችልን እህታችን አለች። እሷ ለመጨረሻ ጊዜ ውስጥ ያለው መልእክት ተናገረና ወደ ፍጻሜው እንሄዳለን። በቅድሚያ መናገር እንፈልጋ የተሰጠ ሰው ነው መስጠትን የሚያቀው የሚሰጠው ስጦታ ከመሰጠቱ የሚነሳ ነው። ስለዚህ እህታችን ካለኝ ነገር ላካፍል እዚህ ቀጠና ወይም እዚህ ወረዳ ውስጥ ያሉትን የተቸገሩትን እኛ ተደስተን ስንውል ለበዓል ቤታችን የተለያየ ነገሮችን አድርገን ደስ ብሎን ስንውል እነዚህ የተቸገሩ እናቶች ቤታቸው ቢያንስ ዳቦ ቆርሶ ከልጆቻቸው ጋር ቢውሉ የሚል ሐሳብ በልባቸው አድሮ ይሄንን ሊያደርጉ ፈቃደኛ ሆነው ልባቸው ፈቅደው ይሄን ስጦታ ስላዘጋጁ በቅድሚያ ወይዘሮ እናትን ከልቤ ላመሰግናት እፈልጋለሁ። በመቀጠል በቀጠናችን ብዙ ስራዎች ናቸው ይሄ ቤተክርስቲያን ከኛ ጋር በመሆን ያቃሉ። በጸጥታ ስራም ያሉትም ሌላውም ደግሞ ከኔ በፊት ብዙዎች ብለዋል። በተለያየ በድጋፍም እንዲሁም ደግሞ በሚያስፈልጉ ነገር ሁሉ መተን ስንጠይቃቸው የነፈጉን ነገር የለም። ከዚህ በመቀጠል ለተቸገሩ እናቶች ብቻ ወላጆች ብቻ ሳይሆን ለልጆችም ለትምህርት ቤት የሚያስፈልግ ደብተር ዩኒፎርም በዚህ ሊረዱን ቃል ገብቷልና አሁንም ቢሆን መጀመሪያ በመስጋና ነው ጀመርኩትኝ በመጨረሻም ቢሆን በጣም ከልቤ በወረዳው ስምም በቀጠናም ላመሰግናቸው ፈልጋለሁኝ። አመሰግናለሁ። Hallelujah.
በዜማ ከነጋ ከፍና ነጓለን ሲ መንግዜ ማይረሳው ልቤ ለኔ አረገውሉሌ ብዘምረው ብዘምረው ውለታው በዞ ነው ብዘምረው ብዘምረው ውለታው በዞ ነው መንግዜ ማይረሳው ልቤ ለኔ አረገውሉሌ ብዘምረው ብዘምረው ውለታው በዞ ነው ብዘምረው ብዘምረው ተስፋ ቢስ ነበርኩኔ